አፍሮ ሆሊላንድ ዳስጎብኝ ድርጅት የጌታ ዳና ያረፈባቸውን ውልደቱ ጥምቀቱ ስቅለቱና ትንሳው የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለዎታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለስምንት ቀናት አፍሮ ሆሊላንድ ለወላጆቹ ተመኔለሽ ውለታቸው እነዚህን ቅዱሳን ስፍራዎች በማስጎብኘት ይዋሉላቸው ይሎታል አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በፕሮፌሽናል ጋይድ እንንከባከባቸዋለን እርሶ ይመረቁ አፍሮ ሆሊላንድ አሁን የትንሣይና ጾም ጉዞ ምዝገባ ጀምረናል እጅግ በተመጣጣኝ ዋጋ ለስምንት ቀናች በአካል መታችሁ ለምትመዘገቡ የቢሮችን አድራሻ ቦሌ መድህን ያለም ሞርኒንግ ስታር ሞል ሁለተኛ ፎቅ ስልክ ቁጥር 0988 ከውጭ አገር ለምትደውሉልን በዋትሳፕ 0930 01 አፍሮ ሆሊላንድ የጉዞ ወኪል ይህ ከዓለምነህ እንስማ ፕሮግራማችን ነው ከዓለምነህ እንስማ በትላንትና ሁለት ጠዋት ዓለምነህ ነው ከእንቅልፍ የቀሰቀሰኝ ዶናልድ ትራምፕ ጆሮቸውን በጥይት ተመቱ የእውነት በጣም አስደንጋጭ ነበረ በእርግጥስ የተኮሰው ሰው ታውቋል ከተኮሰው ሰው ጀርባ ማን ያለው ዶናልድ ትራምፕ ቢሞቱ ስኖሮ ምንድን ነው የሚፈጠረው በጣም አሳሳቢ ነው አለም የእውነት ዶናልድ ትራምፕ በጥይቱ ቢመቱና ቢሞቱ ምን ይፈጠር ነበር ዶናልድ ትራምፕ ትረፉ ስላላቸው ነው የተረፉት እንጂ ባይኦል አካም ሞተዋል እኔ እንደተገደሉ ቁጠረው ሰው የስምንት ለመተኮስ ትሏል አምስቱ እሳቸው ላይ የተኮሱ ነበር አንዳንዴ አልገባኝም ገና አይተ እንደሆነ በግልጽ የሚታይ ጥቂት መቶ ሜትሮች ነው ርቀት ላይ ያለው እዛ በጣም ውስብስብ ነገሮች ወደ እሱ እንመጣለን ግን በዋንኛነት ሞቶስ ቢሆን ኖሮ የሚለው ቢሞቱ ኖሮ ለአሜሪካ ብቻ ሳይሆን ለዓለም የሚተርፍ ዳፋ ነው የሚኖረው ብዬ ነው የማስበው ምክንያቱም አሁን በግልጽ ቋንቋ እንደሚያስቀምጡት ዶናልድ ትራምፕ ብቻቸውን አድ ዶናልድ ትራምፕ በአሁኑ ጊዜ ከሳቸው ጀርባ ከፍተኛው ንቅናቄ ያለው አሜሪካንን አሜሪካንን መስርተናታል ቆርቁረናታል አቅኝነን የሚሉ ዋይት ክርስቲያኖች ነጭ ክርስቲያንስ የሀገሪቱ ጁዶ ክርስቲያን ገጽታ ብሔራዊ ገጽታ መመለስ አለበት ብሎ የሚያምኑት በብዙ ቦታ ላይ ራሳቸው ዶናልድ ትራምፕም በተለያዩ መድረኮች ሃይማኖት ላይ ያላቸውን አቋም የገለጹባቸው መድረኮች በጣም ብዙ ናቸው ስለዚህ አሜሪካ ኦፕን ኢንድ ሊሆነች ማትባል ከአይዲያዎች ጋር ሲምፕል ኢቮልቭ የምታረግ ያው ሰው አይዲያ ነው አሸናፊ የሆነው አይዲያ እንደሚያረጋት እያረጋት የምትቀጥል ማለት ነው እንጂ እንዲህ ተብላ ዲፋይን ቅድም ውይይት ከመጀመሪያችን በፊት አንዳንድ ነጥቦች አንስተ ነበር ለምሳሌ የሀገራት ብሔራዊ ገጽታ ሲባል ምሳሌ ለምሳሌ ዱባይን ብንወስዳት ወይም የአረብ ሀገራትን ብንወስዳቸው እምነታቸው የእስልምና እምነት ተከታዮች ናቸው እንደ ሀገር የሚከተሉት ያንን መዋቅር ነው ማለት ነው ልክ አሜሪካም ልክ ተመሳሳይ መዋቅር መዘርጋት ነው የምትፈልገው ማለት ነው የእምነት ነው ለምሳሌ እነዚህ አሁን የመካከለኛው ስራ አገሮችን ለምሳሌ ሳውዲና ሙስሊም ናት ግን ሙስሊም ሀገር ብትሆንም ክርስቲያኖች አሉ ጁስ አሉ ይሁዳውያን አሉ እንደውም እስራኤል ከመመስረቷ በፊት በርካታ ቀላል ቁጥር የሌላቸው ይሁዳውያን ነበር በመካከለኛው ምስራቅ የሚኖሩት ሴፋሪዲክ የሚባሉት በአብዛኛው አይሁዳውያን አሽኬናዚ ሴፋሪዲክ ይባላሉ የአውሮፓ ይሁዳውያን አሽኬናዚ ሴፋሪዲክ የሚባሉት ግን የመካከለኛው ምስራቅ ናቸው ሞሮኮ ሙስሊም ሀገር ናት ግን ከፈተኛው ቁጥር ያለው ይሁዲዎች የነበሯትም ሀገር ናት እነዚህ የሞሮኮ ይሁዳውያን እስራኤል ውስጥ አሁን ከፍተኛው ቁጥር ያላቸው ናቸው ምናልባት ከራሽያ ና ከፍልስጤማያን ከራሽያ አረቦች ቀጥለው ይመስሉኛል በቁጥር በብዛት ሚሊዮን ማለት ሚሊዮኖች ለምን ያልክ እንደሆነ ስታያቸው ሄዜ ሞሮካል ማለት ሂዘና አረብ ስታየው በገጽታው በምሉ ምንትን ነው ነገር ግን የወሪት ተከታይ ሳየ ያን ዩድ የሚያደርገው አመጋገባቸውም ስታይ ሩዝ ነው የምታቀው የአረቡን አለም ል ነው ው ፈርግ ምናምን ስታይ ጭፈራቸው ናቸው ፒር አረብኛ ነው የሚ አረብኛ ነው ቋንቋቸው ከብራስብራስ ጥኛ ይናገራሉ እዛ ውስጥ አሁን ይሁዲዎች ይኖሩ ነበር አሁንም አሉ ቁጥራቸው ይነስ እንጂ ከእስራኤል መመስረት በኋላ ተጠቃለው ወደ ሀገራቸው ገብተዋል ማነው እስራኤል ነገር ግን አሁንም በተወሰነ ቁጥር አሉ በእንደዚህ ሀገሮች ውስጥ ማለት ነው ነገር ግን የዛች ሀገር ሳውዲ አረቢያ በላት ወይ ኢራን በል ወይ ቅድም የጠራ የተባበሩት አረብ ሚሬቶች እነዚህ ኤሚሬትስ የሚሆኑ እነዚህ ናሽናል ካራክተሪስቲካቸው ገጽናቸው እስልምና የሙስሊም ሀገር ናት ለምን ራሽ ሀይድ ሴም ሴሞ ራሽያ ውስጥ እንደምታውቀው በአብዛኛው ሁዲዎች አሁን ትልቅ ወደ እስራኤል ገብተዋል ተገርግን ሁ ቁጥራቸው ቀላል የማይባል ምናልባትም ከዚህ እስራኤል ካሉት ይሁዳውያን በላይ ሆ ሁ ሁዳውያን ራሽ አሉ ሙስሊሞች ራሽ ስ ካቶሊኮች ራሽያ ውስጥ አሉ እንዴት ግን የመንግስቱ ራሽያ ዲፋን ስታደረጋት ኢን ኦርቶዶክስ ካንትሪ ኦርቶዶክስ ክርስትና ነው ብሔራዊ ካራክተሪስቲክ ይሄ ማለት ካቶሊኩ በካቶሊክነቱ አይኖርም ማለት ግን አይደለም መንፈሳዊ አመለካከታቸው ከተለያየ አቅጣጫ ይሁን እንጂ የመንግስቱ መጠሪያ መሰየሚያ አንድ ይሁን እንጂ ሁሉም ሰው በነፃነት በእምነቱ የሚኖርበት ይኖራ ነገር ግን ሀገሪቱ በእንቱናም ምንድነው እንግዲህ ሃይማኖትን ስትመለከተው ሃይማኖት ሃይማኖት ውስጥ ዌይ ኦፍ ላይፍ አለ ካልቸር አለ ጠንካራ አዎ አሁን እስልምናን ብታየው እስልምና እምነቱ ሃይማኖቱ ብቻ ሲሆን ያኗኗር ዘይብሄም ባህሉም ከዛ ውስጥ ይወጣ የተያያዘ ነው ይሄ በአብዛኛው ለምሳሌ ብዙ የአረብ ሀገሮች ጋር ብታይ ተመሳሳይ የሆነ ነገር ታያላለ ያን ተመሳሳይነት የፈጠረው የሚጋሩት ሃይማኖት ልክ እንደዚ ያሉ ራሽያ ብትሄድ የአምልኮት አፈጻጠሙ ብቻ ሳይሆን በየሀገሩ ኢትዮጵያ ውስጥ የምትመጣ ብዙ የምታየው ነገር አለ የተለያዩ ሀገሮች ጋር ስትሄድ የሆነ ካራክተሪስቲክ ያለ እንደዚህ አሁን ከዶናልድ ትራምፕ ጀርባ በዋነኛነት አሁን ክርስቲያን ናሽናሊዝም ብለው ዲሞክራሲን የሚያጥፋ ነው ብለ አሁን ሊበራሎች ከፍተኛ ዶናልድ ትራምፕ ምንድን ያሉት ፖንትፍ ኢንሌክስ ል ከዩክሬን ጋር የምናደርገው ጦርነት ወይም ራበን አለን ወይ የለንም አይነት ነው ብለው ዲፋይን ካደረጉ ክቱ ምንም ይቅር ብለ ግለን ብለ ን ተጋጥመን ልናሸንፎ የሚገባና ራሳችን ልናጸና የሚገባበት ነው ማለት ነው በሌላ አነጋገር ለሴም ወይ አሁን ሀገሪት ውስጥ የሚካሄደው ምርጫ ንት ኢንፍሌክስ ነው አሉ ገብተዋል አሁን ዚህ ከዶናልድ ትራምፕ ጋር የምናደርገው ዶናልድ ትራምፕ ሲሉ ስኖት አባት ዋን ማን እሱ ጋር ነው ቅድም ጥያቄ ትራምፕ ቢገደሉ ስኖሮ ስላልከኝ ነው ትራምፕ ኢምቦዲመንት ኦፍ አንዱ የብዙ ነገር መገለጫ ሊሆን ይችላሉ አንዱ ግን የክርስቲያን ናሽናሊዝም ኢምቦዲመንት ናቸው እና ያ ግድያውን የፈጸመው ግድያውን ለመፈፀም የሞከረውና ጣራ ላይ በጥይት የቀረው ልጅ የ ዓመት ልጅ መረመሩ አዩት የረባ ነገር አላገኙበት ስ ጀስት ሎፍ ምንድን ይሄ በቃ ለብቻው ያደረገው አይነት ነው አሁን ያለው ድምዳሚ የራሱ የግል ውሳኔው ነው ማለት ነው አዎ እንግዲህ አሁን ጠንኳራ የምነት ተቋም ወይም የሚከተለው ፖለቲካ ሪዮት አለም የተለየ ነገር የለው በዚህ ኦፍኮርስ የተመዘገበው የሪፓብሊካን ደጋፊ እንደሆነ ነው ንትኑ ነገር ግን የሆነች ኮሚቴ አለች ያ ኮሚቴ ደግሞ የፖለቲካ ኮሚቴ ነው ለሊበራልሶችና ለዲሞክራቶች ገንዘብ የሚያሰባስብ ነው ፖለቲካል አክሽን ኮሚቴ ነው እዛ ላይ ደግሞ 1 ዶላር መዋጮ አድርጓል አሁን እንደዘገርኩ ያሉት ሪፓብሊካኖች እና ሊቢራልስ እነዚህ የፖለቲካል ኦፖነንት አይደሉም። የፖለቲካ ተፎካካሪዎች አደሉም ኤኔሚስ ናቸው በጠላስነት የሚተያዩት ይ ተ በተግባር አላየውም የሚል ሰው ካለ አሜሪካ ውስጥ ሌላው አሜሪካዊ በሌላው አሜሪካዊ ላይ ጠላት ነው ከመተኮስ ወደኋላ የማይልበት ውስጥ አዎ ይሄንን ለማድረግ ብዙ አለ። አሁን ዶናልድ ትራምፕ እንደው ልጠይቅስ አንድ ጥያቄ ምንድን ነው እንግዲህ ዶናልድ ትራምፕ ንግግር በሚያደርጉበት ጊዜ በጣም በርካታ ህዝብ ነበር የነበረው እንደገና ደግሞ ስለ ጆ ባይደን ሀሳብ ማንሳት ሲጀምሩ ነው ጥይቱ የተተኮሰው ይላሉ አንዳንድ ሰዎች አንዳንድ ሰዎች ምን ይላሉ መሰለ አንድ ቀድሞ ታይቶ ነበር መሳሪያ ታጥቆ በመቶ ምናምን ሜትር ርቀት ላይ ታይቶ ነበረ ስለዚህ የአሜሪካ የሴኩሪቲ ዲፓርትመንት አስቀድሞ ቦታውን ነፃ ማድረግ ነበረበት ነፃ አለመሆኑ በራሱ ተንኮል እናሸራለው እና የተነካካ የተያያዘ ነገር አለ የሚሉት ነገር አለ እና እንደ እንዴ ይታየዋለ ነው እንትሉን እነዚህ ሴክሬት ኤጀንቶች የሚባሉ ፕሬዚደንቱን የሚጠብቁ ማለት ነው እሱን በተመለከተ ያው ፓርላማም ቀጥሯቸዋል ዲሬክተሩ ቀርቦ እንዲያስረዳ ማለት ነው ሌሎችም በዛ ሙያ ውስጥ የነበሩ ያሉ ሰዎች ይናገራሉ። አሁን ሁሉም ሀሳቡን የሚገልጽበት ነው ነገር ግን በግልጽ የታየው ነገር ሁለት መቶ እና ሶስት መቶ ሜትር እርቀት ላይ ነው ልጁ የነበረው እና ጠመንጃ ነው ጠመን አባቱ ነው አባቱ ነው እና ልጁ እዛ ላይ ሆኖ ሰዎችም አይተውታል እና ነገሮችን ስክታደረግ ጊዜ አለማግኘት ነው እንደገና አንድ መደበኛ ፖሊስም እንዳየው ተገልጿል እንደዚህ ወቶ አይቶታል እና እሱም አይቶታል መሳሪያ ይዞ ስለነበር መሳሪያ ያስኩ ስለነበር ነው ያለው ምንም የሚወሰደው እርምጃ የለም ይህም ራሱ ብዙዎቹ ይጠያቂ መርመር እያሉበት ጉዳይ ያለው ነገር ግን ያው ማንም ስለ እንግዲህ ሴክሬት ሰርቪስ የመጨረሻው እንግዲህ ዘመናዊ ብዙ ነገር አለ አይደለም በአንድ ቦታ ላይ ስታስቀምጥ ብዙ ጊዜ ስታይ የከፍታ ቦታዎችን ህንፃዎችን መቆጣጠር አለብን እንደዛ ነው የሚደረገው እና ያ ህንፃ ለምን እንዳላስቡበት አይታወቅም ወይ ያውቀው ነው ወይ ሴራ ነው ወይም ደግሞ ቸልተኛነት ነው አይታወቅም ግን ምርመራት ከፍቷል እና ኤፍቢይ ነው ራሱ ያነ ኤፍቢይ ደግሞ የነሳው ሌላ ጥያቄ አለ ኦኬ ሰውየ ጠራ ላይ ነበር አለ ሳይ ተኩስ ለመመምታት አልቻላችሁም የሚል ነው ለምሳሌ እነዚህ መራጆች አሉ አነጣጥረው መሳሪያቸው ምናቸው ምትን ያለ ነው እዚያ ጠገብ አድርጎ ነው የሚያሳየው ድብን ታርጓል እና እነሱ እዛ ጣራ ላይ ሆኖ መሳሪያ ይዞ እንዳጊት አትመራመርም ገብቷል መሳሪያ ይዞ ለበ የዘጠኝ ዓመት የአራት ዓመት ልጅ ሆነ አክሽኑ ኮሰርክ በኋላ ነው በዚህ አይነት ኬ ጊዜ ለማ ሁኔታ ይፈቅድማ ኤኒቲንግ ካናፕን ስለዚህ ለምንድን ነው ሳይተኩስ በፊት መምታት ያልቻሉት ነው ስምንት ጥይት ተኩሷል ሁለት ሰዎች ሞተዋል ያለው እና የዶናልድ ትራምፕ መትረፍ እኔ እሳቸው ባሉት ነው ምለው እግዚአብሔር አተረፈኝ እግዚአብሔር ጋረደኝ ያሉት አይንክ እንደዛ ነው ምለው እንጅ እኮ እውነቱን ለመነጋገር የዛሬ ፕሮግራማችን በዶናልድ ትራምፕ ግድያ ላይ ነው መሆን የሚችለው ስለዚህ ፊሬት ነው ምንም ይሁን ምን ከፍተኛ ስራን በብቃት ያለመወጣት ሁኔታ ተፈጥሯል ቢያንስ ስለዚህ ይሄ በዚህ ደረጃ ነው እየታየ ያለው እና ብዙዎቹ ኢንሰንስድ ሆነዋል ለምሳሌ ሚዲያውን አሉ። ለምሳሌ ልጁ በዚህ ምክንያት ነው ተብሎ ወይም በፖለቲካ ወይም በተለያየ ምክንያት ወይም እንደዚህ ሊያስቀምጡት ባይችሉም በማይታወቅ በራሱ በሆነ ምክንያት ነው ቢባልም ይሄ ልጅ በዚህ ደረጃ ጭንቅላት ብሬን ወሽዶ ነው እሳቸውን ለመግደል በዚህ መልኩ እንዲወጣ ያደረጉ የሚዲያ ዘመቻዎች ብለው የሚተችዋሉ ለምሳሌ አሁን ሲኤንኤን ሊብራል ሚዲያዎች ናቸው ግራ ክንፈኛ የሚባሉ ናቸው እና ዶናልድ ትራምፕ የሚቀርቡበት መንገድ ስሪ ቴሪብል ነገር ግን ሁሉም እንደሚያቀርቡት መነሻና ምክንያት አላቸው ስትሰማው ማለት ነው ፎክስ እና አሜሪካ እኮ ስትሄድ ፎክስ ኒውስ የሚያወራው እና ሴኔን የሚያወራው አይገናኙም አንዱን ዜና ማለት ነው አይገናኙም ገብ ኮምፕሊት ኢትስ ስለዚህ አሁን ሴኔንን ብሌም የሚያደርጉ አሉ ጆ ባይደንን ብሌም የሚያደርጉ አሉ ጠቅላላ ዲሞክራቶችን ብሌም የሚያደርጉ አሉ እንደዚህ እያለ ይሄዳል ስለዚህ አሁን የልጁ ድርጊት ለጊዜው ከሆነ ነገር ጋር ሊያስተሳስሩት አልቻሉም ነገር ግን አሁን አንተ ብዙ ሊባል ይችላል ከዚ በኋላ ብዙ ኮንስፓረሲ እንትን ሊወጣ ይችላል ኒወይ ግን ምንመራውን መጠበቅ አለብን በዚህ ጉዳይ ላይ ጆ ባይደን ንግግር አድርጓል እናሳቸው ምንድነው ያሉት ፕሬዚደንቱ ማናቸው ዶናልድ ትራምፕ አንደኛ የቀድሞ የአሜሪካ ፕሬዚደንት ናቸው ሁለተኛ ደግሞ አሁን ፕሬዝደንት ተወዳዳሪ ናቸው ስለዚህ በዚህ መጠን የሚመጠናቸው ማንኛውም ጥበቃ እንዲደረግ ዝያለ ኤኒ ሪሶርስ የሚያስፈልግ ነገር ኢቨን ዛሬ ዊስኮንሲን ላይ እንግዲህ የሪፐብሊካን ኮንቬንሽን ይካሄዳል ዛሬ ነው ዶናልድ ትራምፕ በይፋ የሪፐብሊካን ፕሬዚደንት ተወዳዳሪ ሆነው የሚገለጹት ማለት ነው ስለዚህ እዛም ላይ በጣም የተጠናከ ይህን ግንዛቤ ውስጥ የከተተ ከፍተኛ ጥበቃ እንዲደረግ አዝዣለው ነው የሚሉት ቅድም እንዳልከው ዶናልድ ትራምፕ ተገሎ ቢሆን ኖሮ ቅድም ያልኩ ነገር ነው አሁንም አስቸጋሪ ነው ነገር ግን ዛሬ ዶናልድ ትራምፕም ብለዋል ለመላ ሀገሪቱ ንግግር ያደረጋለሁ ብለዋል ዛሬ ይሄን ንግግር በጉጉት ነው የምንጠብቀው እንግዲህ በአንድ በኩል ዶናልድ ትራምፕ ከዚህ ከፕሮጀክት 2025 ጋር ምንም የሚያገናኘኝ ነገር የለም እያሉ ሲያስተባብሩ ይሰማል ያው ቅድም እንዳልኩ በዋነኛነት ከኋላቸው ያለውን ሀይል አስተላለፍ አብረታን ቅድም እንዳልኩ አንዱ ለምሳሌ እዚህ ፕሮጀክት 2025 ላይ አሁን ዲሞክራቶች በዋነኛነት እያራመዱት ያሉት ላይ የፕሬዚደንቱ ስልጣን እንዲሰፋ ይፈልጋሉ የፕሬዚደንቱ ስልጣን የፕሬዚደንቱ ስልጣን እንዲሰፋ ብቻ ሳይሆን እኛ ምርጫ የምንለውን በቃ ለድምፅ ትወጣለ ብዙ ድምፅ ያገኘ ወይም የምርጫ ማሸነፊ ስዊንግ ስቴት ይባሉ እነሱን ያገኘ ይመርጣል አሁን በዚህ በክርስቲያን ብሔረተኞች በክርስትና በክርስቲያን ብሔረተኞች ዘንድ አቴኒኮስ መሪው የሀገሪቱን ካራክተሪስቲክ የጠበቀ በሀገሪቱ ብሔራዊ ካራክተሪስቲክ ውስጥ የሚገለጽ መሆን አለበት ዚስ ወይ ኦርዛት ዌይ በዚህም ሆነ በዚያ መንገድ የሀገራችንን ስልጣን የሚይዘው ሰው የሚይዘው መሪ በዚህ መንፈሳዊ አቋሙ ቢያንስ መታወቅ አለበት ነው የሚከተለው የእምነትይህ ሰው የማን ነው ብለን መጠየቅና እንዲነኝ ማለት መቻል አለበት በዛ ለምሳሌ ራሽያን ብንወስድ በፊት በኮሚኒዝም ጊዜ ኮሚኒስት መሆነ ብቻ ነው የሚፈለገው ሃይማኖት በዲያሌክቲካዊ ተተክቷል አሁን ከዛ በኋላ ግን የተፈጠረች ያለችው ሩሲያ አሁን እንደምናየው የፑቲን ሩሲያ ነች ፑቲን ደግሞ ዛን ኦርቶዶክስ ክርስቲያን ስለዚህ እንደ ግለሰብ እንደ ያለ ታገሩ እየፈጠሩ ያሉት አሁን ስለዚህ አሁን ደግሞ ፑቲን ባን ይተካቸዋል ፑቲንን የሚተካቸው ሰው ምን አይነት ይሆናል መንፈሳዊ ያቋሙ እምነቱ ምን አይነት ሰው ይሆናል የሚለው ነገር ጥያቄ ይሆናል ማለት ነው ልክ እንደዛ ሁሉ ስደተኞችን በተመለከተ ለምሳሌ ስደተኞች ወደፊት አሜሪካን ወደ ስደ በማንኛውም ምክንያት ወደ አሜሪካ የሚገባ ስደተኛ አሁን ልክ እንዳልኩ ራሽያን የኦርቶዶክስ ሀገር ናት እንዲናት እንዲናት ብሎ አውቆ እንደሚገባና ከዚህ ሪያሊቲ ጋር ተስማምቶ እንደሚኖር ሁሉ ተረዳኝ እሱ ምንም ሊሆን ይችላል ነገር ግን ሀገሪቱ እንደዚህ ብሎ ከማወቁ አንጻር የአላቅም እንዴት ነው የሚቀመጠው ከባር ነው ግን ያውቃል ሀገሪቱ እንዲናት ብሎ ዲፋይን አርጎ ነው የሚገባው አሁን ለምሳሌ እኔ ከዚህ ተነስቼ ወደ ዱባይ ብሄድ ዱባይ ሲሄድ እምነቱ የእስልምና እምነት ተከታዮች እንደሆኑ አቃለው ጥንቃቄም ማደርጋል አልኮል እንደማይጠጣ ታውቃለ እንደማይጠጣ አቃለው አለባበስህም በተቻለ መጠን ስርዓትና ደንብ እንዲኖረው ታደርጋለ እና እንደነሱ አሜሪካም ስትሄድ ልካ አሜሪካም ስትሄድ አሁን ለምሳሌ እምነቱ ያ ከሆነ ያንተ እምነት ምንም ይሁን ምንም የዛኛውን እምነት ስርዓትና ደንብ ጠብቀት አሁን አየ አሜሪካ ይሄ እንግዲህ አሜሪካን ሪዲፋይን ለማድረግ ነው ማለት ነው ስለዚህ ወደ አሜሪካ ውስጥ ስደት በስደት በማንኛውም ምክንያት ስደተኛ ስለ አሁን በምናቀው መልኩ ወይም በትምህርት ጉዳይ በማንኛው ይሄድ ይችላል ወደ አሜሪካ ሲሄድ አሜሪካ ይሄ ጁዶ ክርስቲያን ካልቸር ያላት ሀገር መሆኗን ከላይ እንደዚህ አይነት ነገሮች እንዲፈጠሩ ይፈልጋሉ ለፕሬዚደንቱ ስልጣን የሚሰጠው ለምሳሌ ፕሮጀክት 2025 ላይ ለፕሬዚደንቱ ስልጣን የሚሰጥበት ምክንያት ሊመጡ የሚችሉ ተቃውሞችን በማሰብ ነው አሜሪካ ፋይት ታደረጋለች ማለት እስከዛሬ የምናቃት አሜሪካ ገብተዋል አሁን ለሊብራሎች እና ለዲሞክራቶች ብዙዎች አሁን ረ የተናገሩ አሉ ትራምፕ ያሸነፉለት ልጆቻችን ይዘው ቡቻችንን ተሸክመን ወደምንሄድበት እንዲላልን የሚሏል አባበል ገብተዋል ፕሮባብሊ ግጭቶች ይኖራሉ ፕሮባብሊ ከተወሰኑ የአሜሪካ ስቴቶች የመገንጠል ጥያቄ ሊያነሱ ይችላሉ ትራምፕ ባያሸንፉ በሌላ መልኩ ደግሞ ባይደን ደግሞ ሲቀጥሉ የኤልጂቢቲኪው የከፈጠረው ችግር አንጻር ብዙ ሰዎች ልጆቻችንን እዚያ እናስተብለን ባይደን በአሁኑ ባለፈው ታልፈዋል አሁን ባይደን ሊብራሎች ቢያሸርበት ዘ ፋይት አሁን እንደማየ ክርስቲያኖቹ ፋይት ከማድረግ ወደ ኋላ አይመለስም ይሄ ፋይት በብዙ መንገድ ይገለጽ ይችላል እና የተለያዩ ስቴቶች በቃ እንደዚህ ከሆነ ዊዶንት ሼር ይህን አሜሪካ እንትን አናደርግም በቃ አንዳንዶቹ አቦሚኔሽን አሁን እየመጣብን ያለው ብለዋል ስለዚህ እኔ አልችልም በቃ ልጆች ዚ ውስጥ አሳድ ዚ ውስጥ ራሴን ስለዚህ የመገንጠል ንቅናቄ ተነሳለ ማለት ነው በአሜሪካ ውስጥ ይህን ማስፈን ካልቻልኩኝ ካሊፎርኒያን እንደ ብዛታቸው እንዳላቸው ተጽዕኖ ነው እንዳላቸው ስ እዚህ አድርጌ ክርስቲያናዊ እንደዚህ እንትን አድርጌ ይሄ እኖራለሁ እንጂ እኔ ከስምንተኛ አልኖርም የሚል አሜሪካ በዛ ጆባይደን ጆ ባይደን ፖንት ኢንፍሌክሽን ያለው ይሄ ነው ገብተዋል ስለዚህ ከባድ ነው እና ማን ነው ዶናልድ ትራምፕ ይህንን ሙቭመንት ይህንን ኃይል ይህንን ቪዥን የሚወክሉ ሰው ናቸው ከሶስት መቶ ሜትር ርቀት ከሆነ ጎባጣ ህንፃ ላይ በቀላሉ ማን ምንም ሳይሆን ጠመንጃ አስተካክሎ አንድ ሰው ገንጥሎ እንዲጥላቸው ታደርጋለ እና እሳቸው እዛ ቦታ ላይ ቢሞቱ የት ሰው ነው የሚቀመጠው የሚሆነ ይሆናል እንጂ በጣም ከባድ በመኖር በመኖር የሚመጣ ለውጥ በመነጋገር ብዙ ነገር ሊያቻችሉ ይችላል ዶናልድ ትራምፕ ቢገደሉ ኖረው ዳርከስት ሌላ አሜሪካ እኔም እንኳን እግዚአብሔር ወጣቸው ነው እንኳን እግዚአብሔር ወጣቸው ስለዚህ አሁን አሜሪካ እንደው በቀጣይ ሂደት ውስጥ ለምሳሌ አሜሪካ ሲባል ዲሞክራት የሚለው ነው የሚቀድመው በቃ እና ማንም ሰው ሀሳቡን የሚያራምድበት ብሎ ነው የሚያስበው እና ስለ መንፈሳዊ ተቋማት የማያነሳበት ነው ስለዚህ አሜሪካ ተጨማሪ ሌላ መገለጫ ሊኖራት ይችላል ማለት ነው በትራምፕ ዘመን ብለን ማሰብ እንችላለን አሁን ዲሞክራሲ ምንድን ነው በፍቺው ዲሞክራሲ ለምሳሌ የአሜሪካ ዲሞክራሲ እስከ ኦባማ ብናየው በአንድ በኩል አስገራሚነት አለው ከዛ በኋላ ደግሞ አሁን የምንመለከታቸው ነገሮች ሌላኛው የማይኖርበትን ሁኔታ የፈጠሩ ናቸው ለምሳሌ አበክረው የሚያነሱት ነገር ይሄ ውርጃ ላይ በተለይ ሴቶች የሴቶቻቸው ሴቶች ለአብሮነት ለጋብቻ የተቃራኒ ፆታዎች አደብ የገዛ ግንኙነት ለምሳሌ በአብዛኛው ልጆች አባት አልባ መሆናቸው ራሱ እንግዲህ ፈንዶች አሉ ትልቁ ጌም ያለው በመንግስት ውስጥ ስታየው የተለያዩ ስፔሻል ፈንዶች አሉ እና እነዚህ ፈንዶች ሲንግል ፋሚሊ የሆነን ይደግፋሉ በጣም ብቸኛ አሳዳጊ ነው በሚል ብቸኛ አሳዳጊ መሆን ደግሞ ይህን ድጋፍ የሚያመጣልክ ከመሆኑ የተነሳ ለትዳር ጠንቅ ሌሎቹ ደግሞ እንደ አንድ ጉድ ኦፖርቹኒቲ ያዩታል ያዩታል አሁና ነገሮች ሁለተኛ አሁን የፅንስ ማስወረድን ስትመለከት የፅንስ ሊወርድባቸው የሚችሉ ልትመቀበልባቸው ብዙ ምክንያቱ ሊኖሩ ይችላሉ ግን አሁን አንዱ የፅንስ ማስወረድን የሚከላከሉ ሴቶች እንትን ላይ ሰልፍ ላይ እንደዚህ ሀሳባቸውን ሲገልጹ ስጠኝ ሰውነት በሰውነት ውስጥ ይሄ ገላይኒ ነው ይሄ ገላይኒ ነውና ገላይን እንዳረኩት ላርገው እስቲ የኔ ገላ ነው የሚነ ቱ ኢንዲቪዱአሊስቲክ አባባሪ ጎቷል ስለዚህ አሁን ቅድም እንዳልኩ እንደዚህ በእኛ ባንተ ፕሮግራም ልናያቸው ቅድም ነው የነገርኩ እንደ ሶሳይቲ ፍራውን መታረግባቸው ነገሮች አሉ በእያገሩ ለምሳሌ አይደለም ስቲል መሆን ትችላለን ግን ነው ምንልህ ገብተዋል አሜሪካ ላይ ግን አትልም አሁን እንዲምትል አሜሪካ መፈጠር አለባት እና ትዳርን ማበረታታት አለብን ለምሳሌ ትዳር ያለ ምክንያትም ይፈርሳል ያለ ለትዳር መፍረስ ምክንያት የሚሆኑ ነገሮች አሉ በቃ በቃኝ ኦፕታውት ማድረግ ይፈልጋለ ሰላት ደግሞ ማፍረስ ይችላለ አይንክ እንደዚህ ሁሉ ነገሮች መሆን የልባቸው የሚል ጥብቃት አለው አሁን ከዚህ በኩል የሚካሄደው እነዚህ ብዙ አሁን ከውርጃ ጋር አያይዘ ይሄ የፅንስ ማቋረጫ የህክምን ምናምን ይሄ ደግሞ ይሄ ከፆታ ጋር አያይዘህ አሁን ነገር ብዙ ገንዘብ ይወስዳል ብዙ ድጋፍ ብዙ ስፔሻል ፈንዶች አሉት በቢሊዮን እነሱም በሙሉ አቋረጣለሁ ነው የሚሉት ለምሳሌ ዶናልድ ትራምፕ በምርጫ ላይ የተናገሩት ዶናልድ ትራምፕ ራሳቸው በአንድ በታቸው ሚቲሌሽን ብለው ነው የጠሩት አንድ ሰው እኔ ወንድ በሆንም ሴትነት አይሰማኝም ለምን አንድ ይፋ ምሳሌ አልጠቅስም እየተችል እኛ ያለውን ነው የምናቀርበው ለምሳሌ ካርዳሽያን የሚባል ቤተሰብ አለ አሜሪካ ውስጥ ወደ ኤምፓየር እያደገ ሄደ ቤተሰብ ነው የቀደሙት አንዷ ቢሊዮነር ነች ኪም የምትባለው ሌሎችም ሚሊዮነሮች ናቸው እና እንደገና ደግሞ የእነሱ ታናሾች አሉ እናትየዋ ከሁለተኛ ባሌ ወለደቻቸው ማለት ነው እነሱም ደግሞ በዛው መንገድ እየሄዱ ሚሊዮነሮች ናቸው እነዚህ ቴሌቪዥን ላይ የምትመለከታቸው እና አጠቃላይ ህይወታቸውን በፈለጉት መንገድ የሚመሩ ናቸው የነዚህ ሁለት የዚህ ካርዳሽያን ኤምፓየር ሁለተኛ ባል የሆነው ሰውዬ ስሙን አላቅም እና በቴሌ ግን የተላለፈ እና አንዴ ቤተሰቡን ይጠራል የአሜሪካ የኦሎምፒክ ተወዳዳሪ ነበር የነ ኪም የሚሏቸው አባት እነ ኪምን አይወልድም ኪምና የሷ ትልልቆቹን አይወልድም በታች ያሉትን ይወልዳል ይጠራቸውና አንድ ነገር ይነግራቸዋል ተሰብስበዋል እና ሳፖርት ፈልጋሉ ይላቸዋል ምንድን ነው ሲላቸው እንግዲህ ኢማጂን ብዙ ጊዜ እንግዲህ ከድሮ ጀምሮ እኔ እንትኔ የሚሰማኝ ሴትነት ነው ስለዚህ አይንክ ስ ታይም ሴት ለመሆን ወደዛ እንትኔ የሚሄድበት ጊዜ መጥቷል ይላቀሳሉ ይላቀሳሉ ከዚህ በኋላ አባት አሎናችሁም ነው ከዛ በኋላ በዚህ መንገድ ተላክሰው ዘስታርቶ ሳፖርት እና ሰውየው የሆርሞን ህክምና መውሰድ ጀምር ይለዋል ሆርሞን ማለት የወንድ ሆርሞኖችን ሳፕሬስ እያደረግ የወንድ መገለጫ የሆኑ እንትኖችን ሳፕሬስ የሚያደርጉ ጽሙን ይገባል እሱን እየወሰደ አሁን ካትሊን ትባላለች ልበለ ካትሊን ነው የሚባለው ቤት ይመጣል ልጅይቃቸው አንዳንድ ስፒል ቦርሳ ይዛ ማለት ነው እና እንደዛ ሆና ትመጣልች ካትሊን ትንቅ የሊበራሎች ትልቅ ነች መዋጊያ ያልች እና አንዱም ትግሏ የነዚህ ትራንስ የሚባል የፆታ ንትኖች ትግሏ ሽንት ቤት ላይ ያለ ገብተዋል አሁን እኔ አይም እኔ ብላ ስለምታስብ በሴቶች ሽንት ቤት ውስጥ ትማርሻ ክርስቲያኖቹ ደግሞ ልጆቻችን ደፍሮ እነዚህ ደፋሪዎች ይዘ ወንድ ነው እና ይህን ተቀብቶ መጥቶ ከልጆቻችን ጋር ሊቀላቀል አይችልም ነው አንዱ ራሱ አንዳንድ ጊዜ ከመጨረሻ ሄደው ሁሉም ነገር በሰንቲ ያስቀይረው እንትን ይላሉ ማለት ነው ዶናልድ ትራምፕ ሚውቲሌሽን ያሉት አሁን ይሄ ሁሉ ለማድረግ ፈንዶች አሉ ይህንን የሚያግዙ መንግስት ሰፖርት ያድርገዋል። አሁን እነዚህ እንትሮች ይቆማሉ ሲቆሙ ገንዘቡን ባይፈቅድለትም አይችለውም ላድርግ ሁለተኛ ዶክተሩን ማድረግ አይችልም ህገወጥ ነው ሚቲሌሽን ያሉት ማረድ መቀዳደድ ነው ይሄ በቃ ብለውታል ገብተዋል እነዚህ አሁን ቀላል ይመስላሉ እንጂ እንትን ናቸው ስለዚህ አሁን በእነዚህ አይነት ነገሮች የተነሳ እኛ አሜሪካንን መግለጽ አለብን አሜሪካ ጀስት ኖት ብሎ ዝርግ ነገር ምንም ምንም አይነት ካራክተሪስቲክ የለ አይደለችም እና በዚህ ውስጥ የሚል ነው እንግዲህ አሁን ይሄ ቅድም ያልኩ ፕሬዚደንት የስልጣን መስፋቱ እና ይህን እንደው ለማሳጠር ራሳቸውን ዲሞክራቱ ሊበራል የሚሉት ዶናልድ ትራምፕን የዲሞክራሲ ስጋት ነው የሚሏቸው እንግዲህ በምን የተነሳ ነው ፐርሶናል ሊበርቲ የግል ነፃነትን የሚያሳጣ ነው እና ስለዚህ ነው ወታችሁ ድምፅ ልሰጡ ይገባል እያሉ ዘመቻ የሚያደርጉት ማለት እነዚህ እነዚህ የግል ነፃነት አሁን እንግዲህ አሁን እነዚህ በግል ነፃነት ውስጥ የሚገለጹ ናቸው አሁን የምሰማቸው ማለት ነው ይሄ ደግሞ እንደዚህ አይነት ሁኔታ ሲፈጠር አሜሪካንን አትሊስት የሚዳኛት የሚዳኛት ነገር የለም ቢያንስ ቢያንስ መጽሐፍ ቅዱስ እኳ ይበላ አይነት ይህማ አይሆንም የሚል ነገር የለም የሚል ነው ለዚህ ነው ልጆቻችን ጋር ከትኖች ምንድነው እነዚህ ግዛቶቹ እግዚአብሔር ማስገባት አለባቸው አስርቱ ትእዛዛት ምኖ ሞራል ቫሊዩም አለው እንደዚህ መሆን አለበት ነፃነት ከእግዚአብሔር ነፃነት ከእግዚአብሔር ነው እንጂ ከሰው የሚሰጠው ነፃነትን ዲፋይን የሚያደርገው እግዚአብሔር ዲፋይን ነው እንጂ ሰው ዲፋይን የሚያደርገው አይደለም ሆነ ብዙ ውስጡ ብዙ ሳቢዎች አሉ ግን ራሳቸው ዶናልድ ትራምፕ ይላቸው ይላል ዛሬ ለምሳሌ ከዊስኮንሲን የሪፐብሊካን ኮንቬንሽን ላይ ጠብቁኝ አገሬ ጠብቁኝ ንግግር አድርጋለሁ ብለዋል እና ከሞት የተረፉ ሰው ናቸው ዶናልድ ትራምፕ እና ያንግግራቸው አንድነትን የሚያጠናከር እንደሆነ ነው የሚሰማው እና ከሳቸው አስተዳደር ጋር ያለው ለውጥ ያለው የለውጥ እቅድ በሌሎች አሜሪካውያን ላይ ስጋት የማይፈጥር መሆኑን ሊሆን ይችላል የሚናገሩት አናቀም ነገር ግን ይሄ ንግግራቸው ሀገሪቱ ሀገሪቱን ለሀገሪቱ አንድነት እኔ ንግግር ያደርጋሉ ተብሎ የሚጠበቀው ለኛ ትኩረት ሰጥተን ይህን ንግግር አዳምጠን ለማቅረብ ቃል ይገባል ምክንያቱም በጣም ወሳኝነት አለው እንግዲህ እንደነገርኩ ፕሬዚደንቱን ከዚህ ከፕሮጀክት 205 ጋር ከተለያዩ ሌሎችም አሉ ሌሎችም ቲንክ ታንክ የሚባሉ ክርስቲያናዊ የተለያዩ እንትኖች አሉ ስለዚህ በዋነኛነት ግን ከዚህ ከፕሮጀክት 2025 ጋር አቆራኝ ዘመቻ የጀመሩት ዲሞክራቶች እና ዶናልድ ትራምፕ ደግሞ እዛ ውስጥ ከፊል የምወደ በከፊል ሊቀበለ አስቂኝ የሆነ ነገር ነው የሚሉት አለ ተቀባይነት ይልባል ግን ደግሞ ሌሎች የሚወስዷቸውም ነገሮች አሉ ስለዚህ የሚታወቅ ነገር የለም እና የዛሬ ንግግራቸው በሰውየህይወት ውስጥ በሰውዬው ህይወት ውስጥ ትራንስፎርሽናል ነው ትናንት ሞተዋል አልኮ በተሰጣቸው ተጨማሪ የመኖር እድል ነው ሞተዋል ስለዚህ ሞር ለአንድ ለሁለ ቀን ለማራዘም ፈልገው እንደነበር ነው የተገለጸው ይሄን ንግግር ነገር ግን በገዳዮች ምክንያት ፕሮግራም ፕሮግራማቸው አናስተጓጉልም በሚል ነው የሚሄዱት ሄደዋል እዛ ዊስኮንሲን ስለዚህ ከዊስኮንሲን የሚያደርጉት ንግግር ይደመጣል ምናልባት ከዚህ በኋላ ያለውን ይሄ ንግግራቸው ከዚህ በኋላ ራሱ ይሄ የምርጫ ፖለቲካው የሚካሄድበትን ባህሪም ሊወስን ይችል ይሆናል የዛሬው ንግግራቸው ወሳኝነት አለው እና የአሜሪካንን ህዝብ ነው አዝሬስ አረጋሉ ያሉት ለአሜሪካ ህዝብ እናገራሉ ያሉት እና እዛ ንግግሮች ውስጥ የምናገኛቸውን ፍንጮች ይዘን እንመለሳለን የነሱን በዚህ ብናልፈው ይህ ከአለምነህ እንስማ ፕሮግራማችን ነው ዛሬ ዶናልድ ትራምፕ ንግግር ያደርጋሉ እጅግ በጣም ነው የሚጠበቀው ስለተተኮሰባቸው ያወራሉ እንደው ተኳሹ ከዚኛው አቅጣጫ ነው ብለው ይናገራሉ እሳቸው እንዳሉት ለአሜሪካን የሚያቀርቡት ምንድን ነው በጉጉት የምንጠብቀው ነው ይዘን እንቀርባለን ለዛሬ ይዘንላቸው የቀረብ ነው ይሄው ነው በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዲያቀር የሚያግዝ አለኝታ የመጣ ነው ኦቪድ ቤቶች ባንክ አክሲዮን ማኅበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች የባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክ እና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 0904 1514 11 ወይም ww ኮም ላይ ያገኙናል ሕልሞን ኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምሥረታ ላይ